ሰላም እንዴት ዋላችሁ እንዴት አመሻችሁ ሁዲ አምባ ዲጂታል ተከታታዮቻችን የቅዳሜ ጥቅምት 21 2013 የአምባ ዲጂታል ሰባ ዜናዎች አሁን ጀምሯል። በዛሬው ዜና ፕሮግራማችን ኢትዮጵያ ሰብአዊ መብቶች ኮሚሽን በእናቶ ጆዋር መሐመድ የእስር ቤት አያያዝ ጉዳይ አዲስ ነገር አሰምቷል። አዲሱ ነገር ምንድነው የሚለውን እንነግራችኋለን። የኦሮሚያና የአማራ ፖለቲካ ፓርቲዎችን ያዘው ኦሮማራ የሚል ስያሜ ያለው ስብስብ ሽግግር አድርጋለው እያለ ይገኛል። ስብስቡ አደረኩት ያለውን ሽግግር ተመልክተናል። የፌደራል መከላከያ ሰራዊት የትግራይ ክልልን በተመለከተ ማሳሰቢያ ሰጥቷል። የሰራዊቱ ማሳሰቢያ የመገናኛ ብዙሃንንም ይጨምራል። ሰራዊቱ ማሳሰቢያ የሰጣቸው የትኞቹ የመገናኛ ብዙሃን ናቸው የሚለውን ዜናችን ምላሽ ይሰጥበታል። በኦሮሚያ ክልል በተለያዩ አካባቢዎች ከሰሞኑ ንጹሃን መገደላቸው ተሰምቷል። የተገደሉት ንጹሃንን በተመለከተ የክልሉ መንግስት ጸጥታ ቢሮ ያለውን ይዘናል። በሌላ በኩል የኢትዮጵያ አየር መንገድን በተመለከተ መልካም ነገር ተሰምቷል። አየር መንገዱ ምን መልካም ነገር እንዳገኘ ተሰማላችሁ? የኢትዮጵያ ምርጫ ቦርድ በትላንትና ዕለት በመጪው ግንቦት ወይም ሰኔ ወር ቢደረግ ብሎ ቅድ ያዘለትን ምርጫ አስመልክቶ ከፖለቲካ ፓርቲዎች ጋር ተወያይቷል። ምርጫ ቦርድ ከፖለቲካ ፓርቲዎቹ ጋር ያደረገው ውይይት ምንን የተመለከተ ነበር የሚለውን አካተናል። የዕለቱ የበረምንዛሬም እንደተለመደው የዜናችን አካል ነው። የተከበራችሁ ተመልካቾቻችን ፕሮግራሞቻችንን ስትከታተሉ የዩቲዩብ ቻናላችንን ሰብስክራይብ ማድረግ፣ የምናጋራቸውን ቪዲዮዎች ላይክ ያላችሁ ለወዳጆቻችሁ ሼር ማድረጋችሁንም እንዳትዘነጉ። የዛሬ ዜናዎቻችንን እስከ ፍጻሜ እንድትከታተሉ በአክብሮት እንጋብዛለን። ወደ ዝርዝሩ እናልፋለን። የፌደራል መከላከያ ሰራዊት አንዳንድ የትግራይ ክልል መገናኛ ብዙሃን የሰራዊቱን ህገ መንግስታዊ ተልእኮ በማራከስ ተግባር ላይ ተጠምደዋል ሲል ወቀሳ አቀረበ። የፌደራል መከላከያ ሰራዊት በወጣው መግለጫው እንዳመለከተው ከሰሞኑ በተለያዩ የትግራይ ክልል መገናኛ ብዙሃን ወቅታዊ አቋም መግለጫ በሚረስ የሀገሪቱን ሰላምና ደህንነት የማይፈልጉ ቡድናዊና ፖለቲካዊ ፍላጎት አላቸው ያላቸው ኃይሎች አወጡት ያለው መግለጫ ሰራዊቱን የሚመለከቱ ጉዳዮች የተካተቱበት ባለ 7 ነጥብ የአቋም መግለጫ ወጥቶ መሰራጨቱን አስተዋል። ሶ ይህን መግለጫ ተከትሎ አንዳንድ ግለሰቦችና ባለስልጣናት በተለያዩ የመገናኛ ብዙሃን የሃካል መከላከያን በሚመለከት ያወጣው መግለጫ በማስተጋባት ፍጹም የሰራዊቱን ህገ መንግስታዊ ተልእኮ በማራከስ ተግባር ላይ ተጠምደዋል ብሏል። መከላከያ ሰራዊት መግለጫውን አውጣ ያለውን አካል የሀገሪቱን ሰላምና ደህንነት የማይፈልግ ቡድናዊና ፖለቲካዊ ፍላጎት አለው ከመአለት ውጪ በስም አልጠቀሰም። በሰራዊቱ መግለጫ ላይ እንደተነበበው መግለጫው የሰራዊቱን ተልእኮ ያላገናዘበ ግዳጁንም ተንቀሳቅሶ እንዳይፈጽም የሚያስተጓጉል ሀገራዊና ክልላዊ ተግባሮቹንም በአግባቡ እንዳይወጣ የሚያደናቅፍ ኃላፊነት የጎደለው ነው ብሎታል። ጀምሮም መከላከያ ሰራዊት ከህዳሴ ግድብ ጋር የተያያዙ የደህንነት ስጋቶችን ለመመከት የሚያስችል ከፍተኛ ዝግጅት እያደረገ ባለበትና በሀገሪቱ የተለያዩ ክፍሎች የተከሰቱ ግድያዎችና መፈናቀሎችን ለማስቆም አስቸጋሪ የአየር ጸባይና መልካዊ ምድራዊ ቦታዎች ዘልቆ ሰፊ ስምሪት በማድረግ ክቡር መስዋዕትነትን በመክፈል የህዝቡን ሰላም ለማረጋገጥ ጥረት በሚያደርግበት በዚህ ወቅት መግለጫውን ያወጣው አካል የሰራዊቱን ወርቃማ ድል በሚያጎድፍ መልኩ ሰራዊቱን በሚመለከት ያሰራጨው መልእክት ፍጹም ተቀባይነት የሌለው መሆኑን አመልክቷል። መግለጫውን ያወጣው አካል ስህተቱን በይፋ እንዲያርምም ጠይቋል። የመከላከያ ሰራዊት ማንኛውም አካል የሰራዊቱን ተልእኮ በሚያደናቅፍ አግባብ መግለጫ ከመስጠትና አላስፈላጊ መልእክት ከማስተላለፍ እንዲቆጠብም አሳስቧል። የትግራይ ክልላዊ መንግስት ከቀናት በፊት የፌደራል መከላከያ ሰራዊት ያደረገውን ያደረጃጀት ለውጥ ፌደራል መንግስቱ ህጋዊነት ሳይኖረው የወሰነው ስለሆነ እንደማይቀበለው በመግለጫ ማሳወቁ የሚታወስ ነው። በኦሮሚያ ክልል በተለያዩ አካባቢዎች ነዋሪዎች ማንነታቸው ባልታወቁ አካላትና በጸጥታ ኃይሎች መገደላቸው ተገለጸ። በክልሉ በተለይም በሰበተ አውዳይና ሻሸመኔ ሰዎች በጸጥታ ኃይሎችና ማንነታቸው ባልታወቁ አካላት መገደላቸውን የዘገበው ቪኦኤ ነው። የኦሮሚያ ጸጥታ አስተዳደር በበኩሉ ስለተፈጸሙት ግድያዎች በቂ መረጃ እንዳለው በመግለጽ በሶስቱም ቦታዎች ላይ ተፈጽሟል ያለውን አስረድቷል። የኦሮሚያ ክልል ጸጥታ አስተዳደር ቢሮ ኃላፊ አቶ ጅብሪል መሐመድ እንደተናገሩት በሐረርጌ አውዳይ የተፈጸመው ግድያ ኬላ ላይ በደንብ አስከባሪ የተደረገ ነው ሲሉ ግድያውን የፈጸመው ደንብ አስከባሪ በቁጥጥር ስር መዋሉን ጠቁመዋል። በሰበታ ከተማ የተገደሉት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አገልጋይ መሆናቸው የተነገረ ሲሆን እንደ ቢሮ ኃላፊ ግድያው የተፈጠረው በአማኞችና በአገልጋዩ መካከል በተፈጠረ አለመግባባት ነው። የሟቹ ባለቤት የትዳር አጋራቸው የነበሩት አገልጋይ ከመሞታቸው ቀድሞ ማንነታቸው የማይታወቁ ሰዎች በአፋን ኦሮሞ አታስተምር ስንልህ አትሰማም በማለት ሊመቷቸው እንደነበር ነግረው
ገጥመውኛል ብለዋል። በሌላ በኩል በሻሸመኔ ተገደሉት ግለሰብ አቶ ፈቃዱ ቶሌራ የሚባሉ ሲሆን አባቶርብ የሚባለው የህቡ ቡድን አባል እንደሆኑና ፖሊስ ክትትል ሲያደርግባቸው እጅ እንዲሰጡ ቢጠየቁ ሽጉጥ በመምዘዛቸው እርምጃ ተወስዶባቸዋል በማለት የቢሮ ኃላፊው ተናግረዋል። የተገደሉት ግለሰብ መምህር እንደነበሩ የተነገረ ሲሆን ሆኖም ኃላፊው መምህር መሆናቸውንም እንደማያውቁ አብራርተዋል። የመደወላቡ ዩኒቨርሲቲ በበኩሉ አቶ ፈቃዱ ቶሌራ የዩኒቨርሲቲው መምህር መሆናቸውን አረጋግጧል። የኦሮሚያና የአማራ ፖለቲካ ፓርቲዎች ሲወያዩበት ነበር የተባለው መድረክ ወደ ብሔራዊ መድረክነት ማደጉ ተገለጸ። ካንዳምት በፊት በአማራና በኦሮሚያ ክልሎች በሚገኙ ከፍተኛ ትምህርት ተቋማት የተነሳውን ውዝግብ ተከትሎ ችግሩን ለማርገብ በሚል በጠቅላይ ሚኒስትር አብይ አህመድ አነሳሽነት እንደተጀመረ የሚነገርለት መድረክ ኦሮ አማራ በሚል ስም የኦሮሚያና የአማራ ፖለቲካ ድርጅቶችን ብቻ ሲያወያይ ሰንብቶ አሁን ሁሉን የሚያቅፍ ብሔራዊ መድረክ እንደሆነ ትላንት በአዳማ በተደረገው ውይይት መገለጹን የመንግስት ሚዲያዎች ዘግበዋል። መድረኩ ብሔራዊ መግባባት ለመፍጠርና የውይይት ባህልን ለማዳበር ትልቅ አስተዋጽኦ እንደሚኖረው ተጠቁሟል። ትላንት በአዳማ በተካሄደው መድረክ ውይይቱ ከኦሮሚያና አማራ ፖለቲካ ፓርቲዎች አልፎ ወደ ብሔራዊ መድረክነት ማደጉን በመክፈቻ ንግግራቸው ይፋ ያደረጉት አንጋፋው ፖለቲከኛ አቶ ሌንጮ ለታ መሆናቸው ተዘግቧል። አቶ ሌንጮ መድረኩ ፖለቲከኞች ምን አይነት ኢትዮጵያ ናት የምታግባባንና ልታስማማን የምትችለው በሚለው ጉዳይ ላይ ስምምነት ይደርሳል ተብሎ እንደሚጠበቅ አመልክተዋል። በመድረኩ በአገሪቱ ከሚገኙ የተለያዩ የፖለቲካ ፓርቲዎች ምሁራን፣ ታዋቂ ሰዎችና ሲቪል ማህበራት ተሳትፈዋል ተብሏል። ይኸው የውይይት መድረክ ቀጣይ ውይይቱን በባህር ዳር ከተማ ለማካሄድ ማቀዱ ተሰምቷል። የኢትዮጵያ አየር መንገድ የ2020 ምርጥ የአፍሪካ የጭነት አየር መንገድ ሽልማትን ማሸነፉ ተነገረ። አየር መንገዱ ቤስት ካርጎ ኤርላይን የተሰኘውን ሽልማት ያገኘው ዘርፉ በኮሮና ወረርሽኝ በተጎዳበት ጊዜ የካርጎ አገልግሎትን በስኬት በማከናወኑ ነው ተብሏል። አየር መንገዱ ሽልማቱን ማሸነፉ ከታወቀ በኋላ እንዳለው የአቪዬሽን ዘርፍ ላይ የተሰማሩ በመላው ዓለም የተሰራጩ የኮሮና ወረርሽኝ ያመጣው ምስቅልቅልን ተከትሎ ከክስረት ለመዳን በሚጥሩበት አስቸጋሪ ዓመት ለሽልማት እንዲበቃ አመራሩና ሰራተኞች ላበረከቱት አስተዋጽኦ ምስጋና ይድረሳቸው ብሏል። የኢትዮጵያ አየር መንገድ የኮሮና ወረርሽኝ ከተከሰተ ጀምሮ ለአፍሪካም ሆነ ለሌላው ዓለም ክፍል የሕክምና ቁሳቁሶችን ለማዳረስ በሙሉ አቅሙ ወደ ካርጎ አገልግሎት ገብቶ እየሰራ መሆኑ የሚታወቅ ነው። አፍሪካ ውስጥ ከሚንቀሳቀሱ ጥቂት አየር መንገዶች ትልቁ እንደሆነ የሚነገርለት የኢትዮጵያ አየር መንገድ በአጼ ኃይለ ሥላሴ ስርዓት እንደ አውሮፓውያኑ አቆጣጠር በ1945 የተቋቋመ የኢትዮጵያ ሰብአዊ መብት ኮሚሽን እናቶች ጀዋር መሐመድ ያሉበትን ሁኔታ መመልከቱን አስታወቀ። ኮሚሽኑ እንዳስታወቀው ዋና ኮሚሽነሩ ዶክተር ዳንኤል በቀለና ሌሎች ባለሙያዎች ጋር በመሆን ትላንት ጥቅምት 2013 በማረሚያ ቤቶች በመገኘት የታሳሪዎችን አያያዝ ተመልክቷል። ኮሚሽኑ እንዳመለከተው ኃላፊዎቹ በእስር ላይ የሚገኙትን አቶ ጀዋር መሐመድ፣ አቶ በቀለ ገርባ፣ አቶ ሐምዛ ቦረና፣ አቶ ደጀኔ ጣፋ፣ አቶ ሸምሰዲን ጣሃ፣ ጋዜጠኛ መለሰ ደሪብሳ እንዲሁም አቶ እስክንድር ነጋንና የመዝገቡን ተከሳሾችን መጎብኘቱንና ለየብቻቸው ማነጋገሩን ገልጿል። በጉብኝቱ ታሳሪዎች አካላዊ ደህንነት ላይ እንደሚገኙ የጠቀሰው ኮሚሽኑ የተወሰኑ እስረኞች አስተዳደራዊ መፍትሄ ከማንሳታቸው በስተቀር በእስር ቤቱ ላይ ቅሬታ አልተነሳም ብሏል። ኮሚሽኑም የታሳሪዎችን ቅሬታ ከእስር ቤት አስተዳደር ጋር መነጋገሩንና የተወሰኑ ታሳሪዎችን በሚመለከት አስተዳደራዊ ጉዳዮች ላይ ከማረሚያ ቤቱ ኃላፊዎች ጋር በመወያየት የማስተካከያ ምክረ ሀሳቦችን ማቅረቡን አክሏል። የኢትዮጵያ ብሔራዊ ምርጫ ቦርድ ከፖለቲካ ፓርቲዎች ጋር ዛሬ ውይይት ማካሄዱ ተገለጸ። ቦርዱ በመጪው ግንቦት ወይም ሰኔ ወር ይደረጋል የተባለውን ስድስተኛውን አገር አቀፍ ምርጫ በተመለከተ ነው ውይይት ማድረጉ የተሰማው። በውይይቱ ላይ የኢትዮጵያ ብሔራዊ ምርጫ ቦርድ ኮቪድ-19 በምርጫው ሂደት ላይ በሚኖረው ተጽዕኖና የመከላከያ መንገዶች ላይ ከተለያዩ የፖለቲካ ፓርቲዎች ጋር የመከረ ሲሆን ከዚህ በተጨማሪም የምርጫ ጸጥታና ዝግጅቱ ላይ ለፓርቲዎቹ ገለጻ አድርጓል። በዚህ ውይይት የፖለቲካ ፓርቲዎችም በመጪው አገር አቀፍ ምርጫ ዙሪያ ያላቸውን አስተያየቶች አቅርበው የኮቪድ-19 በምርጫው ሂደት ላይ የሚኖረውን ተጽዕኖና የመከላከያ መንገዶች ላይ የራሳቸውን መንገድ ጠቁመዋል። ምርጫ ቦርድ በዛሬው ውይይት ላይ ለፖለቲካ ፓርቲዎች ትላንት ይፋ ያደረገውን በሀሳብ ደረጃ የቀረበውን የምርጫ ጊዜም መግለጹ ተነግሯል።
የአቶ ልደቱ አያሌው እናት የልጅ ህመም ፖለቲካዊ ትርጉም ተሰጥቶታል ሲሉ ተናገሩ። በስር ላይ የሚገኙት የአቶ ልደቱ አያሌው እናት የልጅ ህመም ፖለቲካዊ ትርጉም ተሰጥቶታል ማለታቸውን በፌስቡክ ገጻቸው ላይ ያስነበቡት የኢትዮጵያ ዲሞክራሲያዊ ፓርቲ ፕሬዝዳንት አቶ አዳነ ተደሰ ናቸው። የፖለቲከኛው ወላጅ እናት እንዳሉት በአሁን ወቅት በስር ላይ የሚገኙት ልጃቸው ህመም ፖለቲካዊ ትርጉም ስለተሰጠው አቶ ልደቱ ለፍርድ ቤት ያቀረቡት ማስረጃም የተጭበረበረ ተደርጎ ተስሏል ማለታቸውም ተመልክቷል። እንደ ፖለቲከኛው እናት ገለጻ ልጃቸው እንኳን በአስተለቆ ሊቀር ሞት ተፈርዶብሃል ቢባል የሚመጣ ነው ብለዋል። ችግሩ ህመሙና ስቃዩን የሚረዳለት ሰው ነው ያጣው በማለትም ምሬታቸውን አሰምተዋል። ልጄ እንደማንኛውም ሰው ነው፣ ከህመሙ ጋር ነው በጠባብ ክፍል የተዘጋበት ሲሉም ጨምረዋል። አቶ ልደቱ አያሌው በተደጋጋሚ ለፍርድ ቤት የልብ ህመም እንዳለባቸው በመጥቀስ በዋስትና ተፈተው ውጭ ሀገር ባላቸው ቀጠሮ መሰረት እንዲታከሙ መጠየቃቸው አይዘነጋም። የፖለቲከኛውን ህክምና የሚያደርጉት ሐኪምም አቶ ልደቱ የልብ ህመማቸው ህይወታቸውን እንዳያጡ ያሰጋቸዋል ማለታቸው መነገሩም የሚታወስ ነው። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ37 ብር ከ55 ሳንቲም ተገዝቶ በ38 ብር ከ30 ሳንቲም ሲሸጥ ውሏል። አንድ ዩሮ በ46 ብር ከ6 ሳንቲም ሲገዛ በ44 ብር ከ94 ሳንቲም ተሽጧል። ፓውንድ በበኩሉ በ46 ብር ከ52 ሳንቲም ተገዝቶ በ47 ብር ከ45 ሳንቲም ሲሸጥ ነበር። አንድ ዲርሃም መግዣው 9 ብር ከ25 ሳንቲም፣ መሸጫው ደግሞ 9 ብር ከ44 ሳንቲም ነበር። የሳውዲ ሪያል በ9 ብር ከ6 ሳንቲም ተገዝቶ በ9 ብር ከ24 ሳንቲም ሲሸጥ መዋሉን ተመልክተናል። ውድ የአምባ ዲጂታል ተመልካቾቻችን የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬው አምባ ዲጂታል ዜናዎች በዚሁ ተጠናቀዋል። ስለተከታተላችሁም እናመሰግናለን። በቀጣይ በተመሳሳይ እስክንገናኝ ድረስ በሰላም ቆዩ።